ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማሽ ተመልካቾቻችን በዛሬው ዳስሳ በተሰኘው መርሃ ግብራችን የምንመለከተው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምረት ና አቡነ ዜና ማርቆስ አንድነት ገዳም ለአገልጋዮች በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ስፖንሰርነት የሁለት ቀን ስልጠና ተሰጥቷል በክፍል አንድ ስልጠና በመምህር በኃይሉ የተሰጠ ሲሆን ይዘቱም ኦርቶዶክሳዊ አገልግሎት ይሰኛል የተከበሩ አባታችን ክቡር መላከ ህይወት አባ ኃይለ ጊዮርጊስ ቆሞስ የዚህ ገዳሟ በመኔት የተከበሩ አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መስራች ሊቃውንተ ቤተ ክርስቲያን አባቶች መምህራን ካህናት መነኮሳት አባቶቻችን ደግሞ ምመናንም አላችሁ በመካከላችን እና ሁላችንም ባሰባሰበን በቸሩ አምላካችን በሉል እግዚአብሔር ፍጹም ሰላም እንደምን አደራችሁ ኦርቶዶክሳዊ አገልግሎት ፍሮኔማ እንሏል በግሪክ ቃል ማለት ነው ፍሮኔማ ማለት ርቲት ሀልዮ ይሉታል ሊቃውንቱ ሰው መጀመሪያ አይምሮ ሲስተካከል እዚህ ውስጡ ኦርቶዶክስ ሲሆን ነው ውሳጣዊ ማንነቱ ኦርቶዶክስ የሚሆነው ቅድምም ሲነገር ነበር የስም ክርስትና አንበስተዋል እና ወደ አገልግሎቱ ሰው ከሚሄዱ በፊት የኦርቶዶክሳዊ ሰብእና የሚባለው ነገር ከዘመኑ ጋራ ከወቅቱ ጋር ተሰናስሎ ተገናኝቶ መነጋገር አለብን ማየት አለብን ማለት ነው እኛ አለም እየሄደ ነው እኛ ከኋላ የምንከተል ሰው አለምን የምንመራ ሰዎች መሆን አለብን እና እንደው የእኔ የዘመኑ እናንተ ሊቃውንት ይዛችኋል ደግሞ ከዚህ ከውጭ አሁት ሳይ ከቤተ ክርስቲያን ውጭ አለው እንዲህ የሚባል ነገር አለ እናንተ ምንድን ነው መልስ ምሰጡ ለማለት ነው ማለት ነው የፊት ለፊታቸው የቆምኩትና እግዚአብሔር ቢረዳን አገልግሎት ይኖራል ተግዳሮቶቹ ቻሌንጅ አለው ማለት ነው እና ወደ ቅዱስ ነው ስንመጣ ግብረ ሰዶማዊ የነበረ ሰው ነው እግዚአብሔር ያ ይመንግልልን ከሀገራችን ኢትዮጵያ አባታችን ሊመጣ እየተባለ ተመሳሳይ ጾታ ፍለጋ በጣም የኔ ኩዮች ሆኑ በእኔ ድሜ ያሉ ሰዎች እንደዚህ ስታዩ በጣም ልብ ይሰብራል እግዚአብሔር ኢትዮጵያን ይጠብቅልን እንደ ክርስቶስ ሰምራ ሀገር የተክለ ሃይማኖት ሀገር በምንላት በጣም ጽዩፍ የሆነ ስራ ተሰራ ወንድናውን ሲሳሳም ስታዩ እኔ እግዚአብሔር በሚያውቀው አራት ኪሎ ስላሴ ወጥቼ ቅድስተ ማርያም እስከሚሄድ ድረስ ጭንቅላቴ ሊያብድ ይደርሳል ወንዱ ሱሪውን አውልቆ የኔ ኩዮች ማለት ነው እንዶ ታክሲ ስቴዱ አራባ ከሱሪን ከፋርጎ ብላቹ አታቁ ረዳቱን እና ይሄ ምንድነው ኦርቶዶክሳዊ አንገቱን ላይ ነስተው ከራ አለኮ ጥም ጥምቀት ይሄ ምን ጣፋን ሊሆን ይችላል እና ለምን ነው እንደዚህ አይነት መንገድ ውስጥ የገባው ነው ኦርቶዶክሳዊ ሰበ እና የሚለው ላይ ትንሽ ምን ቆይ ይመስለኛል እና ይሄ አውጉስቲኖስ ወደ ጣሊያን ይሄዳል የአፍሪካ ሰው ነው እና ቅዱስ አምብሮሲዎስ የሚባል አባት በሚያስተምርበት ሰዓት ስለ ክርስቶስ ሲያስተምር እኛ ይሄ የትንተ ኢሳያስን መጽሐፍ የኢትዮጵያ ሊቃውንት እናንተ እንደምትሉ ደረቅ አዲስ ነው እናንተ የምትሉት ማለት ነው ግብጾቹ ደግሞ ምን ይሉታል ደፊቭዝ ጎስፕል ይሉታል አምስተኛ ወንጌል ይሉታል ምን ማለት ነው ኢሳያስ ሲጽፍ ክርስቶስን እያየ ይመስላል አይደለም ሲወለድም ሲሰቃይም አይደለም ኢሳያስ 53 ስታነቡ የህማም ሰው እያለ ሲገልጠው እያየው ቁጭ ብሎ የሚመዘግብ ታሪኩን ይመስላል ይላል እና ይህንን ታሪክ ሲያነብ ሲያስተምር እንባው ካይኖቹ ወርድ ነበር እና ከዛ በኋላ ነው ክርስቲያን የሆነው የኢሳያስ መጽሐፍ ለሀገራችን ባለ ነው ኢትዮጵያ የጃንደረባ መንገድ ላይ ሲሄድ የኢሳያስን መጽሐፍ ያነብ ነበር እና እንዲ ቅዱስ ኢሳያስን በረከት እግዚአብሔር ያሳደርብን እችን ለመናገር ፊት ለፊታችሁ እና እንዴት ነው መስበክ ያለብኝ እውቀት አላችሁ ምእመናን እናንተን ሲሰሟችሁ በጣም በትኩረት እንዲሰሟችሁ ይህ ጀመሩ ደግሞ ብሎ እንዳይሄድ እንዴት ነው ማድረግ ያለብን የንግግር ክህሎት መረዳት ማወቅ ያለብን እሱ ነው ማለት ነው ኦርቶዶክሳዊ ሰብእና ስንመጣ ለምንድነው ኦርቶዶክስ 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 የምንለው ዛሬ ዘመን እንደተነሱት ሰዎች እኔ ክርስቲያንን ብቻ ለምን አንልም አሁን ወጣቶችን እያሏቸው ያሉት የፕሮቴስታንቷ ለምንድን ነው ኦርቶዶክስ ድርጅት ነው ካቶሊክ ድርጅት ነው በቃ ዝም ብለ ክርስቲያን ለምን አቶ እንዲ የሚል ስሜት መጥቷል እና ለምንድን ኦርቶዶክስን የምናጠናው አንዳንድ ነገር እንመልከት እና መጽሀፍትን አሁን ግብጾች ሰው ሶስት ቅዳሴ ነው ያላቸው የእኛ ሊቃውን ከ14 በላይ ያሉ ቅዳሴዎች ኢትዮጵያ ውስጥ ስለዚህ አሁን ሁ አለም የተነሳበት ትልቁ ጉዳይ ኦርቶዶክሳዊነትን ከአለም ላይ ማጥፋት እንደሆነ መረዳት አለባቸው የግብረ ሰዶማዊ መጣ አሁን የምንመለከተው ጦርነት ራሱ ኦርቶዶክሱ ነው አደለም እያለቀ ያለው እግዚአብሔር ሰላም ያደርገልን ምንድን ነው የምንሰራው የሚለውን ስንመለከት መፍትሄው ትውልድን ማዳን ነው አሁን ሴንሰስ አለ ጥናቱ የሚታየው ኢትዮጵያ ውስጥ እንግዲህ ሰባ ከመቶ ሰባ ከመቶ የሚሆነው እድሜው ከሰላሳ አመት በታች ነው ከሰላሳ አመት በታች የሆነ ሰው ደግሞ ዘረኝነትን እየተማረ ያደገ እኔ ጨምሮ ማለት ነው አይደለም ዘረኝነት አማራ እንዲያደረገ ኦሮሞ እንዲያደረገ ተባብለን ዘረኝነት መጥፎ ጥላቻ ነው ተምረ ያደግ ነው ስለዚህ ምንድን ነው ከቤተ ክርስቲያን ከቀሳ ከአባቶቻችን ምን ይጠበቃል ትውልድ ላይ መስራት ነው ስለዚህ መጀመሪያ የምንሰራው ህጻናት ላይ መስራት አለብንና አባቶች እንደው ንስሐ አባት ሲሆኑ ትላልቅ ሰው ላይ ነው ንስሐ አባት ለህፃናት ግን ህፃናትን ትሪት የሚያደረጉ ቄሶች አሉ ወይ ነው አንድ የአቡነሽን ወዳን ታሪክ ለነግራቸው ነው ሀው ሪሌቱ ሪሌት የሚል አንድ መጽሐፍ አላቸው እሱን መጽሐፍ ሳነብ ብፁ ቅዱስ አቡነ ሽኖዳ ቅዳሴ ቀደሶ ህዝቡን አስተምረው ደከም ብሏቸው ልክና ቁጭ ብለዋል እና ሁለት እግራቸው እንዲ ምንጣፍ ላይ ነው ምንጣፍ አሁን አረንጓዴ ነው እዛ አይን የረገጡት ግን ምንጣፍ የዶሮ ስዕሎች አሉበት ነው እና ረግጠዋል ያው ምን ንበሳ ምንም እናረጋለን አንድ ጻ ልጅ ይመጣና ቅዱስ አቡነሽ ይወዳል አባ እግርን አንሳ ይሄ ዶሮ የኔ ነው የኔን ዶሮ አትርገጥ ይላቸዋል ያው ስለሆነ መቸስ እሳቸው ደግሞ አይደለም ይሄ ነው ይሄ ነው እያሉ ከዛ ከጻ ልጅ ጋር ይታገሉ ነበረ ለህፃናት በጣም ትልቅ ሪስፔክት አላቸው አሁን ቤተክርስቲያን ሲሰራ በግልጽ ውስጥ ምንድነው የሚደረገው የህፃናት መጫወቻ አለ የህፃናት በዚህ በቅዱስ ቂርቆስ በቅዱስ ገብርኤል በመቤታችን አሻንጉሊት የሚገጣጠመ ሽጉጥ ምናምን አይደለም አሁን ኛ የምናሳያቸው ምን እያስተማር ናቸው ነው ሽጉጥ ምናምን ነው እንዶ ስዕል ነው የሚያሳያቸው በኢማጂኔሽን ነው የሚገባቸው ማለት ነው እና ትልቁ ቁም ነገር እንዶ ብፁ አቡነ ጎርጎሪዎስ እንዲህ አሉ ይባላል እኔ እ ባላቃቸው ታሪካቸው ትምህርታቸው ደርሶናል ህፃናትን ቤተ ክርስቲያን ደውሉ ይሰማቸው አይደለም የሚሉት ጣሁኑስ ተታቸው ታቡላ ራሳ ናቾ ይላሉ ደሞ ሳይኮሎጂስቶቹ ነጮቹ ምን ማለት ነው ህፃን ልጅን አንድ ሳይኮሎጂስት ምን አለ ግማሽ ደርዘን ህፃናት ስጡኝ እና ሌላም ግማሽ ደርሰን ህፃናት ጨምሩልኝ ግማሽ ደርዘን ህጻናቱን ሴት አላርጋቸው ግማሹ ደግሞ መልአክ አርግ ያሳደጋቸው አለ አይደል ያገራችን በይል ነው ተጣሙ ዛፍ በዛው ነው አይደል የሚቀረው ያገራችን ሰው በእንቁላሉ ጊዜ በከታሽኝ ምን ይላል ህፃናት ላይ መስረ አሁን 30 በመቱ 70 በመቱ ከ30 አመት በታች ነው ከተባለ ውስጥ ወረድ ብለን በእውነት ዲያቆናት የእድሜ ኩዮቻችን ማገልገል አለብን ማለት በድሜ ተላልቂውኑ ሰዎች ማይማኖታችን ማንከድም ብለው ይሄ ቤተክርስቲያን ይመጡት ምን ናቸው ሰናቸው ምንድነው ማድረግ ያለብን ነው ስለዚህ ህፃናት ላይ ወጣቶች ላይ መስራት የለብንም ወይ እለት መከታተላል ሰጎን እንቁላሉ እንደሚመለከተው እንደ አንድ ታሪክ ልንገራቸው አንዲት ሴት በጣም ልቧ ተሰብሮ በጣም ውድ ትምህርት ቤት የምታስተምረው ውድ ትምህርት ቤት ስላስተማረ ልጅ ጥሩ አይሆንም ወገኖች የሚሆነው ቤተ ክርስቲያን ስላመጣ ነው አረልም ልጆች በስርዓት የሚያድጉት እግዚአብሔር ልጆቻችሁን ያሳደገላችሁ እንደ ምንድን ነው በጣም ውድ ትምህርት ቤት ነው የምታስተምረው እና በመኪና ስትወስደው ያየውን ነው የተናገረው ወደ ትምህርት ቤት ነው መኪና ሁሉ ጊዜ የምትወስደው እና አንድ ትንሽ ልጅ በሌላ ከሌላ መኪና ውስጥ ያለ የአባቱን ከንፈር ወርዶ ወደ ትምህርት ቤት ይገባል ምን ማለት ነው ከዛ በኋላ ወደ ደብረ ዘይት አንድ ቀን ዊዛው ሄደች ዋና ዋኝተው ምን ብለው ያው ትንሽ አረፍ ብለው ያው ጸጉሩን እያሻሸች ተነግረዋለች ልጇ ነው ገብረ ሶዶማዊነት ኃጢአት ነው ተመሳሳይ ፆታ እግዚአብሔር አይወድም እንዲህ እንዲህ እያለች ስትግተው ልጁም በአሁን ያለቅሰ ነበር እና እሷ ዝም ብላ ነው የምታውረው እግሯን እንደሚያቃጥል ውሃ ሲነካት ቀና ብላ ስታዩ ልጆ ያለግሳል ምኖ ስትለው እማ ይሄ አሁኑ ጊዜው ረፍደዋል ብሎ ሊገልጦ ሲያሳያት አያም ጌ ይላል ተመሳሳይ ፆታ ተከታይ ነኝ የአስር ዓመት ልጅ ስለዚህ ምን እያደርግ የት እየሄደን ነው እና ከቀሳ ውስጥ አባቶች እኛ አሁን የትን ያለ ነው ቲንክ ቲንክ አውት ኦፍ ቦክስ ይላሉ ፈረንጆቹ ቤተ ክርስቲያን እች ብቻ አደለችም እኳ አይደለም እንዴ ካህን ድሮ እንዲህ ስንወጣ እንከበራለን ዛሬ ኦርቶዶክስ ያረ እንዴ ጳጳስ የሚሰድበው ቄስ የሚሰድበው ዲያቆን የሚያዋርደው አሁን ካህናት እንዲዋረዱ ሰው ላይ ተሰርቶበታል እኮ እዚህ ከሰባኪያ ምንድን ነው የሚጠበቀው ሀያ ደቂቃ ትርኪ ምርክ እያወራን አስር ደቂቃ ወንጌል የምንሰብክ ከሆነ ምመናን ከዚህ በኋላ አይመጡም ቤተ ክርስቲያን ምና ሀያ 20 ደቂቃውን ቁም ነገር ብናወራበት ይሄንን ነገር በጣም አባቶች ምን የምናስብበት ምንናስብበት ነው ስለዚህ ይሄ በራስ መተማመናቸው ልጆች እንዲያድግ ከቤተሰብ በጣም የራቀ ስብ እንዳይኖራቸው እለት እለት መከታተል አለብን እንደው ወደ ሌላው ነገር እንሄደ ወጣቶችን ከስጋት ምንጭነት መታደግ ይገባል ምንድነው ኦርቶዶክሳዊ ስብ ነው ኦርቶዶክስ ፐርሰናሊቲ የሚባለው ዝም ብሎ ጧት ቤተክርስቲያን ስለመጣ ማታ ስብከቱ ስለተከታተለ ብቻ ነው ኦርቶዶክሳዊ ስብዕና የሚባለው ግሸን ላይ የምንተደረገ አንድ ጊዜ እዚህም የመርካቱ ልጆች ተጣልተዋል እዚህ መርካቱ መሀል ላይ በንግድ ምና ተጣልተው ግሸን ሄድን እኛ ጉዞ ሰዎች ሰብስበን ግሸን ላይ የምንተደራር ያ ትንሽ አረቂ ሲጠጡ እዛ ገዳም ላይ ቢራ ተከልክሎ ደግሞ ያበሻ ደግሞ አለ ያበሻ አለ ዋናው አለ እና ትንሽ አረቄውን ሲጠጡ የከተማ ጠባቸው ትዛ አላቸው እዛው ተገዳድለው እዛው ታስረዋል የሚገርማቸው ኦርቶዶክሳዊነት ማለት ገዳም መሄድ ብቻ ነው ወይ ፓስተር ዮናታን የሚባል አይታቸኋን ቲክቶክ ላይ ነው ያየሁት አንዷ ምን ትላለች ክር አስራ አንገቷ ላይ እኔ አልዞርኩበት ገዳም የለም ህይወቴ ግን የተለወጡ አንተ ጋር ሲመጣ ነው አለች ለምን መሰላችሁ ዝም ብለን በየገዳሙ ስንወስዳቸው አናስተምራቸው እንደዚህ አይነት ሰው እኮ ነው የሚሄደው እኮ እና ጉዞ መሄድ አይደለም እዚህ ሰገነት ማርያም ሲቀደስ ኪዳነ ምረት እስማህያል አንተ ሲባል ንስሐ ገብቶ ቆሞ ተሰልፎ መቁረብ ነው አለ እግዚአብሔር መንግስት የሚያወርሰው ይህን መንገድ አባቶች በእውነት እና ኦርቶዶክሳዊ ስብዕና ምንድን ነው ስንል ቤተ ክርስቲያን ማለት ያው በምድር ያለች የሰማዊ መንግስት የምታሳይናት ስለ ቤተ ክርስቲያን ባህሪያ መምህራንና ስለምታውቁት አልደግምም ግን እንዶ ለምእመናኑ ምድ ቅድስት ናት ራሷ ክርስቶስ ቅዱስ ስለሆነ አይደለም እንደገና አንዲት ናት ወና አምን በአሀቲ ላ ኳሊቲ ኦፍ ዘቸርች ንለዋለን እኛ አምን ቅድስት ቤተ ክርስቲያን እንተላይለ ኩሉ ጉባኤ ዘሐዋርያት አፖስቶሊክ ናት ዘሐዋርያት ሐዋርያዊት ናት እንተላይለ ኩሉ ጉባኤ ዓለም አቀፋዊት ናት ቤተ ክርስቲያን ባህሪዋ ነው ኦርቶዶክስ የሚለው ቃል ምንድን ነው ግን ሲባል አሁን እንደ አባቶች እንደምታውቁት ኦርቶዶክስ ምንድን ነው ከመና መካከል አሁን ብጠይቅ ኦርቶዶክስ ምን ማለት ነው ቃሉ የግሪክ ነው ምን ማለት ነው ብል ምን ይሉኛል ቀጥተኛ ሃይማኖት ነው ይሉኛል አይደለም ለኦርቶዶክስ ግን እኛ እንደዚህ አይነት ሊተራል ሚኒንግ ቃል በቃል የሆነ ትርጉም እንሰጣለን ወይ ጥምቀት ምን ማለት ነው በውሃ ውስጥ መነከር መዘፈ ቃል በቃል የሆነ ትርጉሙ መንፈሳዊ ትርጉም የለውም ኦርቶዶክስን በመንፈሳዊ የትርጉም መኖር ነው አይደለም ሞቱን በሚመስል ሞት ከመሰልን ትንሴን በሚመስል ትንሴ መምሰል ነው ጥምቀት ማለት ዳግመኛ መወለድ ነው እንዲህ እንዲህ አይነት ትርጉሞች ነው ያሉት ኦርቶዶክሳዊነትም ሲባል ምን ማለት ነው ትርጉም ያለው ህይወት ያለው ጥልቀት ያለው ክርስትና ሌላ አይደለም ሌላ ትርጉም የለው ኦርቶዶክስ ማለት እዚህም ክርስቲያንን ውጭም ክርስቲያንን እግዚአብሔር ይመስገን ምንድን ነው በዚህ በኢስትና ዌስት የሚባል የክርስትና የምስራቁና የምዕራቡ የክርስትና ዘውግ አለ እንዲሁ የምስራቁ ክርስትና ዘውግ ምን ይላል ከስጋ የተወለደ ስጋ ነው ከመንፈስ የተወለደ በቀኔ በአረባ ቀኔ መንፈሰ ይሶኛ አሁን እድሜ ልኬ እምሰራው ቤተ ክርስቲያን ማገልገል ይሁን ወይ ደግሞ የባስቲኬተር ልሁን ምንም ልሁን እኔ ኦርቶዶክስ ነኝ ለካቶሊኮቹ ለምዕራባውያኖቹ ግን ምንድነው ዓለማዊ ስራ የሚሰራና መንፈሳዊ ስራ የሚሰራ ብለው ለሁለት ይከፍሉታል እኛ ግን ጠቅላይ ሚኒስትርም ብንሆን የባስ ሹፌርም ብንሆን ከተጠመቅን ኦርቶዶክስ ነን አይደለም መንፈሳዊ ሰሆነን እዛም እግዚአብሔርን ማክበል አለብን ይህን መረዳት አለባችሁ ለማለት ነው በዚህ ዘመን በአንደኛው መቶ ክፍለ ዘመን ያለው ጥያቄ ግን ምንድን ነው ክርስቲያኖች ከልብ አማኞች ናቸው ወይ ነው እግዚአብሔር ፍላጎቱ ምንድን ነው ንጹ ልቡ የሆነ ሰው እግዚአብሔር ነው የሚፈልጉ አይደለም ብፁ ብእሲ ዘይሆረ በመክረረሲያን ነው አይደለም ወይ መዝሙር 5ሳ ቁጥር 1 ላይ አቤቱ ንጹ ልብን ፍጠር ላይ ልበ ንጹሕ የሚለው ነው እንጂ የቁጥር ጋጋታ እግዚአብሔርን ያስደስተዋል ወይ ነው አንድ ዲዮጋን የተባለ ፈላስፋ አለ ዲዮጋን በጠራራ ፀሐይ ማሾ ይዞ ይዞራል ፓውዛ ይዞ ይዞራል አብደህ ነው ያንተ ሰው ልቡ ንጹ የሆነ ሰው እየፈለግኩ ነው ይላል ማለት ነው እነ እግዚአብሔርን ፍላጎት ልቡ ንጹ የሆነ ሰው ነው አይደለም ረስ ሰው ያለ እያለ ነው መድሃን ያለም እግዚአብሔር ሰው ያደርገን ዳዊት ልጁ ሶሎሞኑ ሲመርቀው ምን አለው ልጅ ሆይ በርታ ሰው ሁሉ አይደለም የሚለው ኦርቶዶክሳዊነት ተዋህዶዊነት ምንድን ነው ሰዎችን የምንቀይርበት አካላችን የምንጠብቅበት የድል ህይወት የቅድስና ህይወት የሚኖረን እግዚአብሔርን ለመምሰል በንሳ ውስጥ የምንገባባት ኦርቶዶክሳዊ ስነ ልቡና ኦርቶዶክሳዊ ስነ ልቡና ለማበጀት እንደ መንፈሳዊ ሰው መሆን ነው የመጀመሪያው መንፈሳዊ ሰው መሆን ቅድም ነገራቸው ደግሞም መንፈሳዊነት በቤት ውስጥም በሰራተኞቻችሁንም የታክሲ ሹፌርንም ስታናግሩ በማንኛውም ጉዞዎች ውስጥ ከሰዎች ጋር የምታናገዋቸው ንግግሮች በሙሉ የተቀደሱ የተመጠኑ ቅዱሳን ሊሆኑ ይገባቸዋል ሁለተኛው ስርዓት ማክበር ነው ስርዓት ማክበር በዚህ ገዳም ሴቶች አይገቡ ማክበር አይገባም አንዳንድ አንድ የኔቪጤ ደካማ ሰው ምን ይላል ይህ ዝም ብሎ አንድ ደብተራ ይጻፉ ነው ይላል ማለት ነው አንድ ኳ አንድ ሞኝ የተከሉ ሰባት ብላይ ነቅሎም እያልን ራሳችን እያላግት ጫማ አድርጎ አይገባም ከተባለ ማክበር አይገባም እንዴ እንደ አይነት ነገር በ ስርአትን ማክበር እኛ ካላከበር ነው ስርአቱ ማንም ሊያከብርልን ስለማይችል ሶስተኛ ኦርቶዶክሳዊ ስለ ልቡና ምስጢራትን መካፈል ነው አንድ ኦርቶዶክሳዊ የማይቆርብ ከሆነ ማሪሳቅ ሴንት አይዛክ የሲሪያን ይሉት አልነጮቹ ማሪሳቅ እለት እለት ንስሐ ገባ አይልም እንዴ እለት እለት አረም ዛሬም እኮ ነው ምጨ ምክራቱም ንህነሰ ስጋቢያን ይላላ መጻፋችን አሁን ንሳገብጪ ተመልሽ ቆሻሻ ውስጥ ሞርክ ሰሆነኝና እንዴ እንዴት ነው ለት ለት ንሳ ስለመግባ ስለመቁረብ በጣም ሌላ ኦርቶዶክሳዊ ብሄርተኝነት እንደ ብሄርተኝነት ሲባል እኔ አማራ ኦሮሞ ትግሬ ከምባታ ሀድያ ስልጤ ምናምን የምንባባል አይደለም ኦርቶዶክሳዊን የአንተ አባት ሲሰደብ ሊቆረቆረ ይገባል ኦርቶዶክሳዊ ቤተ ክርስቲያን ስትነካል ቄሱ ሲነካባችሁ ቅጥሯ ሲደፈር ልትቆረቆሩ ልትናደዱ ይገባል ሌላው ወደ ቀድሞ ነገር መመለስ ስላሴ መመርመር ይከብዳል ለዚህ ነው አብ ፀሐይ ነው ወልፀሐይ ነው መንፈስ ቅዱስ ፀሐይ ነው ለፀሐይስ ለፀሐይ ስ ክበብ አለው ስላሴን እንዲምንል አደለንም አይደለም አይቻልም ስላሴ መመርመር ንግባዊ ኪያበጥንተ ነገር አለ ወደዚህ ነገር ግን ስንመለስ ወደ ነ ዮሐንስ አፍ ወርቅ ትምህርት መመለስ ወደ ቅዱስ እንጦስ ወደ ነቀደስ ቅዱስ መቃርስ መንፈሳዊነት መመለስ ምንድን ያለው ዳዊት ይሄንን ቤት ትሰራለ ሲባል አቤቱ ጌታ ይሆይ ለዚህ ያደረስከኝ እኔ አንተ አትሰራም ልጅ ነው የሚሰራው ሲባል አለ እኔ ማነኝ ማለት ሰዎች ክርስቶስም እኮ ሰዎች የሰው ልጅ ማን ይሉታል አይደለም ውስጥ እንደዚህ ማለት ምንድን እኔ ማንኝ እኔ ማነኝ ስትሉ እናንተ በጣም ትልቅ ክብር ያላችሁ ሰዎች ናችሁ ሌላው አገልጋይ ትዕግስተኛ መሆን አለበት ዛሬ የተከለ ብርቱካን ነገ አያፈራም ጊዜ ወስዳል እና ዘር ከማደግ በፊት ብዙ ጊዜ በማህፀን እንደሚቆይ አገልጋይ ሙሉ ጊዜ ትግስተኛ መሆን አለበት ሌላው ብዙ ቃ የምትሸከመው ግመል ጓዝ ከመሸከማ በፊት እንደምትንበረከክ ሁሉ አሁን አለአገልጋዮች ምንድን ነው እኛም ልባችን በርከክ ማለት አለበት ከመቀደሳችን በፊት እንታጠበ የለጃችን ተዘከረኒ ዋዊት ካህን በጸሎት ከቅድስ ብለን ደግሞ ንስሐም እንቀበላለን ማለት ነው እግዚአብሔር መስዋዕት እንዲቀበል እንደሚባለው ልባችንንም ተንበርክኮ ነው ሰውን ተንበርከኩ ማለት አገልጋይ ሰባኪ ጸልዮ ነው ጸልዩ ማለት እና እኛ የእኛ የምንለው ስሜት ስም ማንነት ጥለን ዝቅ ብለን ምመናንን ማገልገል አለብን አንድ ሰው ውጤታማ የሆነ አገልግሎት አገለገል የሚባለው በአገልግሎቱ ምን ማድረግ ሲችል ነው አንድ ሰባኪ እዚህ አንደኛ ሰዎች በፈቃደኝነትና በደስታ ለእግዚአብሔር ክብር እንዲገዙ ማድረግ ሲቻል ነው ጻፈ መሳፍት መራፍ 5 ቁጥር ላይ መመልከት ይቻላል ምእመናን በፈቃደኝነት አሁን ሳት ለምኖ ጃንጥላ ሳንዘገዝግ አስራት ተኩራቱን ምእመኑ እንዲያወጣ የኢትዮጵያ ቤተ ክርስቲያን አስራት በኩራት በሚገባ ምእመናን ስለማያወጡ ሁሉ ሁሉም ሰው ግን አስራት በኩራቱን ቢያወጣ ኖሮ ነበር እንዴ እና ነው። በፈቃደኝነት በደስታ ምእመኑ ሁሉ ነገር ማድረግ ካህኑ አገልግሎ እንዲ አስጨንቀን አደለም አገልግሎ በደንብ ምእመኑ ገብቶት ማድረግ ሲችል ነው አንድ ሰው ውጤታ አገልግሎት አገለገለ የሚባለው ማለት ነው ሌላው ሰዎች ለተገለጠው እግዚአብሔር ነገር ለተገለጠው እግዚአብሔር ፈቃድ ልል ብለው በደስታ ለዚያ ነገር ሲሰጡ ውጤታማ አገልግሎት አገለገለን ይባላል ዳዊት ምን ይላል ዳዊት እንደተቀባ ፍልስጤማያን ሲሰሙ ጠላቶቹ ዳዊትን ሊገሉት በራፋይም ሸለቆ ሰፈሩ ይላል መጽሐፍ ቅዱስ ዳዊት በዚህ ጊዜ ምንድን ያደረገው ሩጦ ወደ ምሽጉ ውስጥ ገባና እግዚአብሔርን ጠየቀ ጌታ ሆይ ልውጣ ወይስ አልውጣ ብሎ እግዚአብሔርን ጠየቀ ስለዚህ ከአገልግሎ በፊት ከውጊያ በፊት ምንድን ነው መጀመሪያ ወደ ምሽግ መግባት ነው አይደለም ወደ መገናኛው ድንኳን ወደ ትምህርት ቤት ወደ ቤት እግዚአብሔር መምጣት የሙሴና የአሮን አገልግሎት ውጤታማነት የተያያዘው ከሁሉም ነገር በፊት ወደ መገናኛው ድንኳን ገብተው መውጣታቸው ነው እዛ ስትገቡ የሸኪና የሚባለው የክብሩ ደመና በረከት ይመጣል እዚህ ስንመጣ ኃጢአት አራቅፈን ትጥቅ እንጠቀማለን አሁን ዳዊት ምሽግ ውስጥ ሆነ ከምሽግ የጠላት እንቅስቃሴ ይታያል መሳሪያዎቻችን ይዘን ወተን ነው የምንዋጋው አይደለም ነው ጸሎት ነው ማለት ነው ያው መሳሪያችን ዳዊት ገባ ተነበረከከ ምሽግ ውስጥ ጌታ ሆይ ልውጣ ወይስ ይቅርብኝ አለ ጸሎት ጸል ይህ ነው ትጥቃችን ማለት ነው እና ካህን ራሱን መካድ አለበት ማብራሪያዎቹም ስለተጻፉ ታያላችሁ እኔ እንደ በጎች በተኩላ መሀል ልካችኋለሁ ይላል ስዕላችን ማለት ነው በተከላዎች መካከል ነው የአገልገዩ ፈተና ነው ምን ምን ፈተና አለም ሰይጣን ራሱ ይፈትናል እግዚአብሔር ባህር የዮ ምን አየኸውን ሲለው ምን አለ አንተ ሀብት ስለሰጠው ነው የሚያመልክህ እንዳለው ማለት ነው እና እስከ ቅትለተ ዘካርያስ ድረስ የምንመለከታቸው የካህን ፈተናዎች ብዙ ናቸው ይሄው ካህኑ ጌታ አሁንም እና ቅዱስ ጳውሎስ ምን አለ ሌላው አብርቼ ሌላው አገልግዬ ሌላውን ከፍ አድርጌ ለራሴ የተጣልኩ እንዳልሆን ይላል አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንዶ የተጣል እንዳንሆን እግዚአብሔር ይርዳል በእውነት እና እንዶ የአገልጋዮች ሊቃውንት ፍቅርና ክብርን ሌላው ምንድን ነው የእኛ ፈተና ውዳሴ ይሄ መጽሐፍ አያችሁ እሳት ሲነድበት አንደ መጽሐፍ እሳት ሲነድበት ካህን መጽሐፍ ነው ይላችሁ ካህን አንድ ቄስ ሲሞት ላይብራሪ ላይብረሪ ነው የምንለው ና ይሄ ይሄ ካህን ይሄን መጽሐፍ እንዶ ያገራችንም ዘለሰኛ እንዶ ማሲንቆ የሚዘምር ምን አለ እንግዲህ መቃብር ጠንከረ ተማር አይደል ለሚለው አንድ ቅቀኔ ድጎ ምን የያዘ ሰው ሲሞት እንግዲህ መቃብር ጠንከረ ተማር ነው የሚለው ድጓ ቅኔ ይዞ መጣ ለመመር ይላል ማለት ነውና መጽሐፉ ተቃጠለ እዚቹ በወዳሴ ከንቱ እንደ ራሳችን የምንገል ከሆነ እንደው እንዶ ምንድነው በጣም አስቸጋሪ ነው የኛ ትልቁ ነገር ፍቅረ ነው አይ ፍቅረ ነዋይ የኛ በሽታ የኔ በሽታ ለመንጋው አለመራራት እዝቅኤል 3 ሶስት ላይ ምንድን ነው የሚለው ያ ስለ እረኛው ነው የተጻፈው በጎቹ በወፈሩ ጊዜ በሰቡ ጊዜ ቆዳውን ጸጉሩ ላጭታችሁ ልብስ ታረጋላችሁ ስጋውን ትበላላችሁ በጌ ሲሰበር አልፈለጋችሁትም ደሙን ከእናንተ ፈልጋለሁ ይላል በእውነት ተጠያቂዎች ነን ማለት ነው እያ አሁን ኢትዮጵያ ውስጥ ወደ ፕሮቴስታንቱ አለም ለሚሄደው ሰው በሙሉ ተጠያቂዎች ነን የግብፅ ቤተክርስቲያን በሽቷ የነበረ ካህናቱ ቅዳሴውን የሚቀድሱ ዜማውን የሚያዜሙ ሆኑ ወንጌል የማይሰብኩ ነበሩ የሚገርማችሁ እንዲህ እንዲህ አይነት ነገሮች አሉ ገንዘብ ለአገልግሎት ወይስ አገልግሎት ለገንዘብ እንዴት ታዩታላችሁ ይህንን እንደ መመካከል ያስፈልጋል ገንዘብ ለአገልግሎት ገንዘብ ለአገልግሎት የሚለው እኛ እንደተወያየንበቱ ለአገልግሎት ትኩረታችን ለአገልግሎት ነው ማለት ነው ገንዘብ ግን ሲያገለግል አንድ ሰራተኛ ለሰራተኛ ደመወዙ ይገባዋል አንድ ለሚያበራየው በሬ አፉን አትፍነው ያለው ራሱ እግዚአብሔር መጽሐፍ ቅዱስ ስለሆነ ለአገልጋዩ የሚያስፈልገው ነገር እንዳለ ያው የታወቀ ስለሆነ ግን የሚያተኩረው ያን አገልጋይ ለአገልግሎቱ ነው እንጂ ለገንዘቡ አይደለም የሚያሰራው ሊያስብለት ይችላል ሐዛም በላይ ደግሞ ፈጣሪ ደግሞ አለና ዝም ማይ የበላይ ጠባቂ እግዚአብሔር ስላለ ስላገለገለ ስራውን በትክክል ስለተወጣ እግዚአብሔር ቢሆን ያስብለታል ማለት ነው ገንዘብ ለአገልግሎት ስለሚያገለግል ለቁመተ ስጋና ለለት ልብሱ ምግቡ ወይም ለአመት ልብሱ ነው የሚያስፈልገው ያን አሰሪውም አካል ዝም ፈጣሪም ዝም ስለማይልል እምነት አለው ማለት ነው ገንዘቡ ለአገልግሎት የሚውል ነው እንጂ ምመናንን ስለአትኩሮቱ ህዝብን ስለማዳን ሃይማኖቱን ስለመጠበቅ ወንጌል ስለማስፋፋት ነው እንጂ ከልብ ነው የሚያገለግለው ማለት ነው ለገንዘብ ብሎ ስላልሆነ ገንዘብ ራሱ ዝ የሚመጣለት ማለት ነው አገልግሎቱ ለገንዘብ ከሆነ ግን ሰባተኛው ቁጥር ያን አገልጋይ ወይም የማገለግለው ለደግሞ እዚያ ስለሆነ የምመለከተው አሰሬን ነው ጥቅሟን ነው የምመለከተው እድገት የማስበው ምእመናን ጠፋ አጠፋ ምእመናን እንዲያኑ አልዳኑ ወንጌሌ ምእመናን እያዳነ ነው አላዳነም ሰአትና አንቆጣጠር ማለት ነው ጨምሮ ማገልገል የሌለ ሰአቷም ደረሰች አልደረሰች ነው ምክንያቱም እሱ ለገንዘብ ነው የቆሙ ማለት ነው ያን አገልጋይ ገንዘብ ፈላጊ ከሆነ በቃ ያችነ ገንዘብ መበረር ነው ማለት ነው ዛሬ የት ቦታ ትንሽ ቦነስ አገኛለሁ ወይ ቦታ እድገት አገኛለሁ በቃ ገንዘብ መበረር ነው ማለት ነው ከእግዚአብሔር ማጋ ያለውም ለማለት ነው ገንዘብ ለአገልግሎት ገንዘብ ምንጊዜም ለብዙ ነገር ብናመሰጥረው ሊበዛ ይችላል ገንዘብ ለአገልግሎት ስንል ገንዘብ ካለ በሰማይ መንገድ አለ ይላሉ አባቶቻችን እንኳ ገንዘብ ቤተክርስቲያን ልንሰራበት እንችላለን ልጅት ልንሰራበት እንችላለን የተለያየ ነገሮች ልንመገልገያ ሊሆን ይችላል ገንዘብ ካለ ስለዚህ ገንዘብ ለአገልግሎት ገንዘብ እንዲሁ አባታችን ቅድም ጠቅሰውታል ገንዘብ ካለ ማንኛውም ሰው እግዚአብሔር ጋር ሊገናኝበት ይችላል ሊዘክር ይችላል ሊመጸጉት ይችላል ሊቀድስ ሊያገለግልበት ይህ ሁሉ አለም የሚድንበት አንዱ የድነትም ቃል ነው ገንዘብ እንዲህ ስንል ደግሞ ለገንዘብ ገንዘብ ማጥፊ ነው በአንድ በኩል ስንጠቀመው ብዙ ነገር ሊያጠፋ ይችላል ለብዙ ነገር ፈተናም ሊያመጣ ይችላል ገንዘብ እንዳጠቃቀሙ ነው ማለት ነው እና ህዚያውጭ ገንዘብ ያው አባታችን ገልጸውታል አልደግመውም በማለት ነው ሁለተኛ ሰባተኛው ደግሞ ምንድነው አገልግሎት ለገንዘብ ቅድም አባታችንም ጠቅሰውታል ለገንዘብ የቆመ ሰው ካለ እንደምናየው አለሙም ዛሬ የት እንደደረሰ የምናይበት ምክንያት ነው ምክንያቱም እኛ በአለም እንጠቀም አለምን እንብላው በአለም ተደስተን እንኖር በማለት እግዚአብሔርን የማያስብ ብዙ አባቶች ከኛም ጀምሮ ሊኖር ይችላል ሰውን ብቻ የሚያይ እግዚአብሔርን የማይፈራ ለገንዘብ የቆመ ምመናንን የማይፈልግ ብዙ አባቶች እንኖራለን ስለዚህ እንዲህ አይነቱ ነገር እግዚአብሔር ሁላችን ያድነን አገራችን ኢትዮጵያም ሰላም ያደርገለን ይበቃኛል አመሰግናል ምግብ ለሆድ ሆድ ለምግብ እንደተባለ ጥያቄ ነውእና نو ሁለቱ የተያያዙ ናቸው አጠቃቀም ይፈልጋል ሊጠፋበትም ይችላል ሊያጠፋም ይችላል ሊጠቀምበትም ይችላል አሁን ይሄ ቤት ገንዘብ ስላለ ለብዙ አገልግሎት ሰርተንበት ውሏል ሁላችን ሰብስቦናል ካለንበት ካላወቅንበትም ደግሞ ሊያጠፋም ይችላል ማለት ነው በሁለት መንገድ ንንከፍለው እንችላለን ማለት ነው በአጭሩ ገንዘብኛን ሊያዘን አይችልም እኛ ልናዘው ይገባል አንደኛው ገንዘብ ለአገልግሎት ነው አገልግሎት ለገንዘብ ነው እኔ ገንዘብ ለአገልግሎት ነው ምለው ለምን በወንጌልም ሲናገር እናንተ በዋጋ ተገዝታችኋልና ይላል ክርስቶስኛም በዋጋ ገዝቶናል ስንገዛም እኛ የተገዛ ነው ለገንዘብ እንድንገዛ አድርጎ ሳይሆን ለአገልግሎት እንድንገዛ ነው የሰው ልጅ በገንዘብ መስሎ አገልግሎቱ አገልጋዩ እሱ ሆኖልናል ያን አራያ ነው መከተል ያለብን ግን በአሁኑ ሰዓት እውነት ገንዘብ ለአገልግሎት ነው እየባለ ያለው ወይስ አገልግሎት ለገንዘብ ነው የሚለውን ስንመለከት በዚህን ሰዓት ያለው አገልግሎት ለገንዘብ ነው በየትኛውን ቦታ ብንሄድ ለምን ያ ባይሆን ኖሮ ይሄ ሁሉ ወጣት ባልጠፋብን ነበረ ይሄ ሁሉ ክርስቲያን ባልሄደብን ነበረ ይሄ ሁሉ ህዝብ እየጠፋብን ያለው ይሄ ሁሉ ጦርነት ይሄ ሁሉ ማአት የመጣው አገልግሎት ለገንዘብ ስለሆነ ነው ይሄንን እንዴት ነው ማስታረቅ የምንችለው ነው ይሄንን ማስታረቅ የምንችለው እኛ አባቶቻችን አንድ ሆነው አገልግሎትን ለገንዘብ ሳይሆን ገንዘብን ለአገልግሎት በሚለው መርህ ስንጓዝበት ነው ያንን ደግሞ ከላይ ነው መማር ያለብን ቤተ ክርስቲያን ስታስተምር ይሄ ሴሚናሪ እየተሰጠን ነው ምንወስደው እኛ የተማር ነው ነገ ተግባር ላይ ማዋል አለብን ዛሬ መማር ብቻ አይደለም የተማር ነው ነገ በተግባር ላይ ካልዋለ ምን ጥቅም አለው ለአበል ብለን የመጣ ነው ያ አይደለም ፍሬው ዛሬ እኛ ከታች ያለን ምእመናን ከአባቶቻችን ነው የአባቶቻችን ፈለግ ነው ከስር እየተማረን የምንሄደው የአባቶቻችን አባቶቻችን ትጋታቸው ለአገልግሎት ከሆነ እኛም ነገ የምንሮጠው ለአገልግሎት ነው አባቶቻችን ለገንዘብ ከሆነ የሚሮጡት እኛም ነገ የምንከተለው ለገንዘብ ነው ይህንን ነገር ሁለቱንም አያይዘን አዋቅረ ነው የምንጓዝ ከሆነ እግዚአብሔርም ሀገራችንንም ይጠብቃል ቤተ ክርስቲያናችንንም ይጠብቃል ግን አጥብቀን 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 እኔ ምለም ገንዘብ ለአገልግሎት ቢውል በጣም መልካም ነው ገንዘብ ለአገልግሎት ሲውል ምን ይሆናል ድሀ የወደቀ እናነሳለን ቤተ ገንዘብ ሲኖር ቤተ ክርስቲያን ይሰራል ገንዘብ ሲኖር የተራበ ይበላል የተጠማ ይጠጣል አገልግሎቱ ብቻውን ሊጓዝ አይችልም ገንዘብም አገልግሎት ሲኖር አገልግሎትም ገንዘብ ሲኖር ነው ሁለቱም አብሮ የሚሄደው ላለሁ አመሰግናለሁ ገንዘብ ለአገልግሎት ነው መዋል ያለበት የለፋ ሁሉ ሊከፈለው ግድ ይላል የሰራ ሁሉ ደግሞ ዋጋው ማግኘት አለበት ና በአግባቡ የሰራንበትን አገልግሎት ወይም የሰራነውን ስራ ገንዘብ ሊከፈል ይገባል እንጂ ሁላችንም ገንዘብን እያሰብን አገልግሎት ልናገለግል አይገባም በአገልግሎት ብቻ መመልከት ሳይሆን አሁን እዚህ ካህናት ሊቃውንት መምህራንም ስላሉ ና ቤተ ክርስቲያንን በሚያገለግሉበት ሳይድ ስለሆነ እየተመለከትን ያለ ነው እንጂ በየትኛውም ስራ ላይ የምንሰራውን ስራ ገንዘብን እያሰብን የምንሰራ ከሆነ ኖርማሊ ገንዘቡን ነው እንጂ የምናስበው የምንሰራው ስራ ጥራት ይኑረው አይኑረው ለምናደርሰው ሰው ለሚደርስለት አካል ተገቢነት አለ ወይ የሚለው ነገር ለእኛ ጥያቄ አይፈጥርብንም ምክንያቱም ገንዘቡን ማግኘት ብቻ ስለሆነ አላማችም ማለት ነው ሁሌም ፈራ እግዚአብሔር የሚኖረን አገልግሎታችንን ስናስብ ነው ማለት አገልግሎትን ስናስብ ፈራ እግዚአብሔር ይኖረናል ፈራ እግዚአብሔር ያለን ሰዎች ደግሞ ሁሌም አገልግሎታችን ለምንሰራው ስራ ተገቢ ነ ወይ የሚለውን ነገር የምናይበት አንግል ይኖራል ና ሁሌም ለአገልግሎት የሚነሳ ወይም ህሊና ሊኖረን ይገባል የሚል ሀሳብ ነው ያለኝ አመሰግናለሁ እንግዲህ ያው ማቴዎስ ወንጌል ምዕራፍ አስር ቁጥር ስምንት ላይ በነጻ የሰጠዋችሁም በነጻ ስጡ ነው ስለዚህ ገንዘብ ለአገልግሎት በጣም ወሳኝ እንደሆነ ሁላችንም ተማምነንበታል ማለት ነው ችግሩ የገንዘብ አጠቃቀም ነው አባታችንም እንዳሉት አባይ እንዳሉት ሌሎቻችሁም እንዳላችሁት ችግሩ አጠቃቀማችን ላይ ነው ደግሞ የሚያበራ በሬ አፉን አትሰረው ነው አንደኛ ቆሮንቶስ መራፍ 9 ቁጥር 9 ላይ ያለው ስለዚህ ክርስቲያንም ከዚህ የተለየ አይደለም መንፈሳዊ ለሆንና ለሚያስተውል አማኝ ስራ የኑሮ ማሸነፊያ መንገድ ብቻ ሳይሆን ገንዘብ የእግዚአብሔርንም ፈቃድ የምናደርግበት ነው ማለት ላ በገንዘባችንም በረከተ ረዴት እንዴት እንደምናገኝ እናስብበታለን ክርስቲያኖች ከሁሉም በፊት ከገንዘባቸው በፊት ራሳቸው ለእግዚአብሔር የሰጡ ሰዎች ናቸው ስለዚህ ምንድን ነው ትልቁ ቁም ነገር ቅድም እሱ ወንድማችን አባታችን ጠይቀውት መልሰዋል እኛ እንበልጣለን እንዳሉ ራሳችንን ከሰጠን ስለ ገንዘብ አናወራም ስለ ምንጣፍ ስለ ጆሮ ወርቅ ስለ አንገት ብላ አናውራም አደለም መጀመሪያ ማንነታችን እግዚአብሔር እንደሆነ ቃወቀን በእኔ ቤት ላይ እግዚአብሔር እንደነገሰ ካመንኩ ስለ ገንዘብም ስለምን ማለጭ የጽራጽዮ ኖሮ ይኖራል ነው የሐዋርያት ይኖረናል ማለት ነው ሰአቱ ስላጠረ ነው ግን ቢያጥርም ሰፊ የሆነ ሀሳብ ነው የተማር ነው ወይም መሰረታዊ ነገሩን ጨብጠነዋል ማለት ፈልጋለሁኝ ከትናንት አንስቶ እስከዛሬ የተሰጥ ነው ስልጠ ሀሪፍ ነው በጣም እናመሰግናለን አባታችን ለወደፊትም እንደዚህ አይነት ስልጠና ደጋግ እንሰጡና ነው አመሰግናለሁ ወቅታቸው ወርዳችሁ ስላዘጋጃችሁልኝ በጣም አመሰግናለሁ ደስ የሚል ነገር ነው ምናልባት ቦታ ያልሰጠሁት ነገር ቦታ እንድሰጠው አድርጎኛል በእኔ በኩል ማለት ነው እና ደስ የሚል ነው ብዙ ጊዜ ስልጠና ተሰጥቶናል ህይወትን የሚያድስ እኔ ትክክለኛ የቤተክርስቲያን ስርዓት ዛሬ ነው ያወቅ ነው ብዬ አስባለሁ ጥሩ ግንዛቤ አግኝተናል ትናንትናም የሚያንጽ ህይወታችንን የሚያንጽ ነገር ነው ያደረግ የተሰጠን ዛሬም ህይወታችንን ትን የሚገነባ ነው ያገኘ ነው እና ያው በጣም ጥሩ ነበረ ምርጥ ነው ከያዝናቸው ነጥቦች ያው ብዙ ነገሮችን ተምረንበታል ብዙ አወያይቶናል ትልቅም እውቀት በታለሁ እኔ መምራችን እናመሰግናለን ሁላችን ተጃጅዘን መስራት ቢቻል ወደ ተግባር ቢገባ ጣሉ ብዙ ጊዜ ስለሚነገር ያው ጣል እንዳይጠር እፈር አመሰግናለሁ እናንተ ባትኖሩ መምህሩ መጥተው አያስተምሩ ማለት ነው ስለዚህ እናንተ መጀመሪያ ጥቅማችሁን በማወቃችሁና በመምጣታችሁ ከልብ እናመሰግናለን ሁለተኛ ደግሞ ሁለትላንትም ዛሬም ያስተማሩንን መምህሮቻችንን በእድቤ በጸጋ ይጠብቅልን እኔ ደስ ብሎኛል ምክንያቱ ብዙ ያገኘኋቸው ፍሬ ነገሮች አሉ እኔም እንዳገኘሁት እናንተ ማግኝታችሁታል መማማር ነው ማወቅ ነው ትምህርት አያልቅም የተለያየ ስጦታ አለ ስለዚህ እሱን ለመምህሮቻችን እግዚአብሔር ይስጥልን ሶስተኛ እንግዲህ አባታችን ዋናው መልካም እረኛ ነው መልካም እረኛ ለካህናቱ ለሰባካያኑ ለሰንበት ትምህርት ቤቱ ለዝህ ለበጎቹ እረኛ አድርጎ ነው አዲስ አበባ ሀገረ ስብከት እንግዲህ ያመጣለን አባታችን በምህላው አይለዩም በስልጠናው አይለዩም በስብከት ወንጌል አይለዩም በዝማሪው አይለዩም ሁላ ገብ ናቸው የኛባት አይደለም ይሄ ነገር እንዲሆን ደግሞ በጠቅላላ ጉባኤ ተወስኖ ነው ስልጠናው ራሱ የተካሄደው እንዳያችሁ ሰበካ ጉባኤው ሰብስቦ ሰበካ ጉባኤው አለቃው በተገኙበት ሁሉም በተገኙበት ሁላችን በተገኘንበት በስብሰባ ተወስኖ ነው ይሄ ስልጠና የሁለት ቀን ስልጠና እንዲካሄድ የተደረገው ማለት ነው ስለዚህ ይሄን ሁሉ ያካሄዱት እሳቸው ናቸው ማለት ነው እኛ ስወሰር በሆንሆንም እኛ ተጨማሪ ነገር ይዘን ብንመጣም የእኛ ማተሪያሎች ናቸው ዋናው አመራሩ ነው ምን ያስፈልጋል ለሰራተኛው ምን ያስፈልጋል ለካናቱ ምን ያስፈልጋል ለምእመና ምን ያስፈልጋል ይሄንን አስቦ በሰበካ ጉባኤ ያስወስኑ አይነት ነገር ላይ መድረስ ትልቅ ሐዋርያነት ነው እና አባታችን በእድሜ በጸጋ ይጠብቅልን የገዳሙ መስራችና የበላይ ጠባቂ መምህር ገብረ መስቀላይ ለመስቀል እንዲሁም የዛሬው መምህራችን ክቡራን ሊቃውንት እና እንዲሁም አባቶች እናቶች በቅድሚያ ይህንን ላደረጉልን ለሃይማኖት ተቋም ይህንን አዘጋጅተው እኛ እውቀት እንድናገኝ ላደረጉልን በመጀመሪያ በቤተ እና በገዳማችን ስም አመሰግናለሁ እግዚአብሔር ይስትልን በመጀመሪያ አባታችን እንደው ከነጻ አገልጋዮች ውጪ እዚህ ያለ ነው በሙሉ ከካህናት ጀምሮ ሀላፊነት ይሰጠን ብለን ጠይቀን በፈቃዳችን ጠይቀን የተቀበልን ሰዎች ነን በመጀመሪያ ድቁና ይሰጠኝ ብዬ የጠየኩት እኔ ነ እንጂ ጳጳሱ ተቀበል አ ድቁና ተቀበል አላለኝም ድቁና ይሰጠኝ ብዬ የጠየኩት እኔ ነ ካህናቱም በመጀመሪያ ይህንን ሀላፊነት ይሰጠን ብለው እንችለዋለን ብለው የጠየቁ ራሳቸው ናቸው ራሳችንን ቅስናውንም እንዲሁ ግን አንድ ጽሁፍ ላይ እዚህ ወደ መድን ያለም አካባቢ ነው አይቻለሁ እንትን ላይ ትምህርት ቤት ላይ ነው ሰዎች ያላወቁት ነገር ቢኖር እያወቁ ማለቃቸውን ነው ይላል እያወቁ ማለቃቸውን ነው ማስተማር እንዳለብን እናውቃለን ሀላፊነት እንደተሸከምን እናውቃለን ግን ለምን እንደሚሆን ግን እኔ አይገባኝም ይሄ የሱ ስራ ነው ይሄ ስራ ነው የሚባለው ነገር ለምን እንዳልገባን ይሰጠን ብለን ጠይቀን ሀላፊነት እንችላለን ብለን አሁን መምራኖቹም ቅድም የትናንት አስተማሪ ሀላፊነት እያለ ነው ሀላፊነቱን ይሰጠን ነው ለዚህ ህዝብ ቁመን እናስተምራለን ይህን ህል እናገለግላለን ብለን ነው ግን ከመሀሉ ሰነፍም አለ ታታሪም አለ ይሄ ከዚህ በኋላ ሊወገድ ይችላል ብዬ አምናለሁ ሌላው እንግዲህ መታዘዝን የሚል ትናንትና ጨምረውልናል መታዘዝ መጀመሪያ ማዘዝ ያለብኝ እኔ ከራስ ጠጉሬ እስከ ግር ጥፍር ያለውን አካሌ ነው አዘናለሁ መጀመሪያ እኛ ለአካላችን ታዘናለሁ ታዘናለሁ መታዘዝ መታዘዝ መጀመሪያ ለአካሌ ከታዘዝኩኝ ከዛ በኋላ ለሚያዘኝ አካልም ታዛዥ ነኝ ለሚያዘኝ እግዚአብሔርም ታዛዥ ነኝ ማለት ነው ይህንን ነገር እንድንገነዘበው ነው አደራ የምለው አባታችን ቃል ህይወት ያሰማልን እድሜ በጸጋ ያቆይልን መምህራችንም ቃል ወት ያሰማልን ማህበሩን ያቆይልን የሰማነውን ነውም በዝነ ልቦናችን ያሳድርብን ያደረጉልንን አባታችንን ይጠብቅልን ያስተማሩንን መምህራንን በቃለ ወንጌል ያጽናልን እኛ ደግሞ ለመስራት ያብቃን ሀገራችንን ሰላም ያድርግልን የታመሙትን ይፈውስልን በጭንቀት በመከራ በስደት በእንግልት ያሉትን ወገኖቻችንን እግዚአብሔር ይጎብኝልን አሁነ ዘበሰማያት እንግዲህ ውድ የእማማ ሚዲያ አድማሽ ተመልካቾቻችን በዚህ የስልጠና መራሃግብር ግብር እናንተም ብዙ ፍሬ ሀሳብ እንዳገኛችሁበት ተስፋ እያደረግን በክፍል ሁለት ደግሞ በመምህር ሀይለ ሚካኤል እንዲሁም ከዚህ የቀጠለውን የስልጠና መርሃ ግብር የምናስቃኛችሁ ይሆናል በቀጣይ ክፍል እስከምንገናኝ መልካም ቆይታን ተመኘን